ሰላም እንደምናችሁ የዩቲዩብ ቤተሰቦቼ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። እርግጠኛ ነኝ ትወዱታላችሁ። ከዛ በፊት ግን አገራችንን ሰላም ያርግልን። ኢትዮጵያ አገራችንን እርስ በርሳችን ያፋቅረን፣ ሰላሙን ይስጠን፣ በጸሎታችንን በርታ። ሌላው ደግሞ ምለው ሜሪ ክሪስማስ ቱ ዩ ኦል። እንግዲህ አሁን የማሳያችሁ ዛሬ እርግጠኛ ነኝ ትወዱታላችሁ የእጅ ስክራብ ነው። አሁን እንደምታውቁት እዚህ ሀገር በጣም ብርዳማ ሆኗል፣ በምንኖርበት ሀገር ማለቴ ነው። ሲቀዘቅዝ ያው እጃችን መድረቅ ስለሚያመጣ እሱን የሚያለሰልስን የእጅ ስክራብ ነው ማሳያችሁ። ትወዱታላችሁ። በጣም ቀላል ነው። በጣም በጣም ቀላል ነው። እንደነገርኳችሁ እኔ ወጀው ነው ለእናንተ ይዤ የመጣሁት። እንግዲህ አሁን ወደ ስራው እንሂድና አሳያችኋለሁ። ከዛ በፊት ግን እንደገና የምነግራችሁ ሰብስክራይብ፣ ላይክ፣ ኮመንት፣ ሼር ማድረጋችሁን አትርሱ። ያው ደግሞ የደውሏን በተን መጫኗን አትርሱ። ሁልጊዜ ቪዲዮ አፕሎድ በማድረግ ጊዜ ታገኙታላችሁ። ስለዚህ ሰብስክራይብ ማድረጋችሁን እንዳትረሱ። ሌላው ደግሞ እስካሁን ከኔ ጋር ያላችሁ ቤተሰቦቼ በጣም አመሰግናችኋለሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብረልኝ። አሁን ወደ ስራው እንሄድ። አሁን እዚህ ጋር ታጥቦ ተልጦ የተቀመጠ ድንች አለኝ። አንድ ድንች፣ ሚዲየም ድንች። አሁን በትንንሹ ከታትፈዋለሁ ለመፍጨት እንዲመቸኝ። ይሄው እንደዚህ ተፈጨ ለመፍጨት አዘጋጅቼዋለሁ። አሁን እዚህ መፍጫዬ ውስጥ ጨምረውና ድንች እንደምታውቁት የጠቆረ እጃችንን የከረደደ እጃችንን ያለሰልሳል። አሁን እንደዚህ ሚክሰር ውስጥ ጨምረዋለሁ። አንድ እዚህ ጋር ፕሌን ዮገርት አለን። ፕሌን ዮገርት አንድ ቴብል ስፖን ነው የምጨምረው፣ አንድ የሾርባ ማንኪያ። ፕሌን ምንም ፍሌቨር የሌለው ማለት ነው። እዚህ ጋር ደግሞ ሃኒ አለን። ካሌላችሁ ሃኒ ኦሊቭ ኦይል፣ የወይራ ዘይት ወይንም ኮኮናት ኦይልም መጨመር ትችላላችሁ። እኔ ግን አይ ፕሪፈር ሃኒ ሃኒ ስለመረጥኩ ነው እሱ መጨመር እንፈልገው። ሁለት የሾርባ ማንኪያ ማር ጨምራለሁ። ያው እንደምታውቁት ማር በጣም ጥሩ ነው ለሰውነታችን። ቆዳችን ያለሰልስልናል፣ የደረቀ ቆዳን ያነሳልናል። ለዚህ ነው አሁን የሁለት ማንኪያ ጨምሬበታለሁ። እንደምታዩት ዮገርት አለው። አሁን ደግሞ እዚህ ጋር የተላጠና የተፈጨ አንድ የሻይ ማንኪያ የብርቱካን ልጣጭ ጨምርበታለሁ። ያው እንደምታውቁት ቫይታሚን ሲ አለው፣ በጣም ጥሩ ነው ለቆዳችን። አሁን ደግሞ እዚህ ጋር ብራውን ሹገር አለን። አንድ የሻይ ማንኪያ ብራውን ሹገር ስክራብ ማድረጊያ በጣም ስለሚጠቅም ጨምርበታለሁ። ለቆዳችን በጣም ጥሩ ነው እንደምታውቁት። አሁን እነኚህን ውህዶች አንድ ላይ ቀላቅዬ ይሄ የተቀላቀለው እንደምታዩት በጣም ጥሩ ውህድ ነው። ትወዱታላችሁ። አሁን እነኚህን ውህዶች በደንብ አድርጌ ፈጫቸዋለሁ አንድ ላይ። አሁን ብሌንድ እናደርገዋለን። ያው ብሌንድ አድርጌ አምጥቼዋለሁ እንደምታዩት። ብሌንድ ስታደርጉት
የቀሩ ያልደቀቁ ነገሮች ካሉ በማንኪያ እናደቃቸዋለን። ወይንም ይከንዱ ድጋሚ አርጋችሁ መፍጨት ትችላላችሁ። እኔ ግን አሁን በማንኪያ መታ መታ አረጋዋለሁ። ይሄው እንደምታዩት ውህዱ እንደዚህ ተዘጋጅቷል። በጣም ቀላል ነው ስራው፣ ግን ጥቅሙ በጣም ብዙ ነው። ተወዱታላችሁ። እጃችንን በጣም ልስልስ ነው የሚያደርገው። ቆዳችንን የልጅ ነው የሚያደርገው። በጣም ልስልስ አድርጎት በጣም ጥሩ ያደርገዋል። ያሁን ያልደቀቁ ስላለው እየፈጨሁት ነው በእጄ በብርድ ሰዓት። ያው እንደነገርኳችሁ ቆዳችን በጣም ድርቅ ስለሚል እሱን ልስልስ ያደርገዋል። እና ይሄንን ቢበዛ በሳምንት ሁለቴ አንዴ ብናደርግበት ለሰውነታችን በጣም ጥሩ ነው። ያው ራሳችን መንከባከብ አለብን፣ አለዛ ቆዳችን ቶሎ ያረጃል፣ ይደርቃል። እንዲሁም ለእግራችንም መጠቀም ትችላላችሁ። እግሬንም እጠቀመዋለሁ። በጣም ጥሩ ውህድ ነው። አሁን እጄን ታጠባለሁ። በንጹህ እጅ ነው መሆን ያለበት። ከዛ እርጥበት ትንሽ ነው የማደርቀው፣ ብዙ አላደርቀውም። እርጥበቱ እንዳለ አምጥቼ በማንኪያ እያነሳው፣ ክሊን መሆን አለበት እጃችን። ለሁለት ደቂቃ ሳይሆን ከአምስት ደቂቃ ባለው ጊዜ ውስጥ በደንብ ማሸት መቻል አለብን። ይቅርታ፣ 5 ደቂቃ ያህል ማሳጅ እናደርገዋለን እያገላበጥን። ላይ ድረስ ማሸት ትችላላችሁ። እኔ እናንተን ለማሳያት ብዬ ነው። ይሄ እጃችን ጣታችን መሀል የሚደርቁ ቦታዎች፣ ያ እጃችን ላይ መሀል መሀል ላይ እንደዚህ ጥፍራችን፣ ለጥፍራችንም በጣም ጥሩ ነው። ጽድት ያደርገዋል። የደረቀውን ያነሳልናል። የተበላሸ ቆዳውን በደንብ ማሳጅ እናደርገው በ5 ደቂቃ። በጣም ስሜቱ በጣም ደስ ይላል። ልስልስ ነው የሚለው ይታወቃቸዋል። በምታሹበት ጊዜ ያው እንደምታዩት ጽድት ያደርጋል። ቆንጆ ስሜት አለው። ጥፍራችሁንም በደንብ እሹት። ያው ራሳችን መጠበቅ አለብን። እንደነገርኳችሁ ልስልስ ሲል ሰውነታችን ራሳችን ከወደድን በጣም ንጹህ ነው የሚሆነው፣ ደስ ይለናል። ይሄው እንደምታዩት በደንብ ማሳጅ አድርጉት። እንደዚህ እያያችሁ የደረቀ የሚመስላችሁ ቦታ እንደገና ይሄን ጥቋቁሩንም ያጸደዋል። ድንች ጥሩ ነው። ጥቋቁር የሆነን ቦታ ክሊን ያደርጋል። በደንብ እንደዚህ ማሳጅ አድርጉት። ከዛ በወርም ውሃ ትታጠቡትና በቀዝቃዛው ደግሞ ሬንስ አውት ታደርጉታላችሁ። ይሄው እንደምታዩት በጣም ደስ የሚል ስሜት አለው። ልስልስ ያለ እጅ ነው። ደስ ይላችኋል ስትጠቀሙት። እኔ በጣም ወድጀዋለሁ። እርግጠኛ ነኝ ትወዱታላችሁ። ስለወደድኩት ነው ወደ እናንተ ያመጣሁት። እዚህ ጋር ደግሞ ሮዝ ወተር አለኝ። አሁን እሱ በሱ ሙሉን ማሳጅ አደርገዋለሁ። የታጠበውን እጄ ሮዝ ወተር በጣም ጥሩ ነው እንደምታውቁት። በሱ ማሳጅ አደርገዋለሁ። ሄልዚ ፊሊንግ ነው የሚሰማችሁ። በጣም ጥሩ ነው። ይሄ እንዲህ ካረጋችሁ በኋላ የፈለጋችሁትን ክሬም፣ የእጅ ክሬም መቀባት ትችላላችሁ። እኔ ግን አሁን የምቀባውን አሳያችኋለሁ። ዩጂሊ የሚቀባው ቆዳ የነሱ ነው። ቫይታሚን ኢ ለቆዳችን በጣም ጥሩ ነው። እሱን ማሳጅ አረግና ብዙ ጊዜ ማታ ማታ ስጠቀመው ይሄንን ደስ ይለኛል። ተቀብቼው ስተኛ ቆዳችን ልስልስ ይላል። በጠዋት እግራችንም ላይ ልክ እንደዚሁ መጠቀም ትችላለህ። ስለተመለከታችሁ እንግዲህ በጣም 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 አመሰግናለሁ። በጣም ጥሩ ነገር ነው። ተከታተላችሁ ስሩት። እንደዚህ እንዳትረሱ፣ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳትረሱ። ምንጊዜም አዳዲስ ቪዲዮ ሲመጣ እንድታዩ ደግሞ ደውሏን መጫን አትርሱ። እስካሁን ከኔ ጋር ላላችሁ ደግሞ በጣም በጣም አመሰግናችኋለሁ። ምክራችሁ ብርታታችሁ አይለኝ። አመሰግናችኋለሁ። ይኸው እንደዚህ እንደምታዩት ልስልስ ይላል።
በሳምንት አንድ ጊዜ ሁለት ጊዜ ኤቭሪዴይ ማድረግ ትችላላችሁ። እንደተመቻችሁ አድርጉት፣ ተጠቀሙት። አሁን ይሄንን ለሳምንት ያህል ፍሪጃችሁ ውስጥ ማስቀመጥ ትችላላችሁ። የተረፈውን ኮንቴነር ውስጥ አደርገዋለሁ። ይኸው እንደምታዩት ክድን አድርጋችሁ በደንብ መጥበቅ አለበት። ፍሪጅ ውስጥ አስቀምጣለሁ። በጣም ጥሩ ውህድ ነው፣ ትወዱታላችሁ። ለወንድም ይሆናል፣ በጣም ጥሩ ነገር ነው። ለሴት ብቻ አይደለም፣ ያ ወንዶችም ውጪ ይውላሉ፣ ብርድ ይነካቸዋል። ስለዚህ ይህን ቢጠቀሙ ጥሩ ነው፣ ይወዱታል እና ተጠቀሙት። ይሄው እንደምታዩት ልስልስ አድርጎታል እጄን። በጣም ጥሩ ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ሁላችሁም። ሜሪ ክሪስማስ ብያለሁ። ሰብስክራይብ ማድረግን አትርሱ፣ ብርታታችሁ አይለየኝ። የእናንተ ሰብስክራይብ ለእኔ ይጠቅመኛል። ላይክም ማድረግ አትርሱ፣ መልካምነት ነው ይሄ። እንግዲህ ደህና ሁኑልኝ። ይኸው እንደምታየው በጣም ጥሩ ነው። እኔ ስለወደድኩት ነው ደግሜ እጄን የማሳያችሁ። በጣም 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 ጥሩ ውህድ ነው። እንዳትረሱስ ለሰባት ቀን መጠቀም ትችላላችሁ፣ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ይሄንን ለወንዶችም እያለው በጣም ጥሩ ነገር ነው። እርግጠኛ ነኝ ትወዱታላችሁ። እንግዲህ አስተያየታችሁን ስጡኝ ከተጠቀማችሁ በኋላ። በሌላ ቪዲዮ እስከምንገናኝ ጊዜ ደህና ሁኑልኝ፣ ሰላም ሁኑ።